ሱራፌል ግዛቸው ይሰኛል ወይም ዲጄ ፋትሱ እዚ ስቱዲዮአችን ይገኛል ኢንታቤት ከመጥተኛው ይልቅ ሲኒማ ቤት መጥተኛው ይበልጣል የእንቅልፍ ችግር የለብኝም አልባታም ዘምረቱን በትከስከረ ነበር ከቦታው ቦታው ብቻ አስተውስና ንገረኝ ያኔ ስታነብርክ መኪናም የለኝም ካሽነ በጣም እግዚአብሔርን ተወዳለህና ሙዚቃ አጥያት አይደለም ሙዚቃን ግን አጥያተኛ እናረጋዋል አባት ማን ናቸው ሚለውን ጥያቄ ለኢትዮጵያ ቢያስረዳ ደስ ይለኛል ኢንጂነር ግዛቸው ይታወቃሉ የቅንጅት አመራር ሁሉ ነበሩ አይደል አሳክሪፋይስ አድርጓል ለሀገሩ ስንት ኪሎ ነው ወርታብሽ የአሜሪካን ሀገር ከዛ ይዘን ገባቻ በደ ሲኒማ ቤት አይፈረድብኝም ያው ጌታ ያቃ በጣም መኪና ውስጥ ትተኛለ ከምን የመጣለ ስለዚህ ነገር ብትነግረን ግዙስት ዓለም ዘወሽ ነው ፕሮግራሙ መዝናኛ እንደመሆኑ መጠን እሱን እንድትናገርልኝ አስገድደሃል Yeah.